ሰላም ጠና ይስጥልን ተወዳጆቼ የተከበራችሁ የማልዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? ማልዳ ቲቪ ኔትወርክ ዩቲዩብ ቻናላችንን ላይክ ሰብስክራይብ አድርጋችሁ ስለምትከታተሉን ቤተሰብ ስለሆናችሁ እጅግ በጣም ከልብ እናመሰግናለን። በዛሬው ቆይታችን አንድ አነጋጋሪ ጉዳይ እናነሳለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስት የሚገኘውን የአንበሳ ምስል በፒኮክ መቀየራቸው በብዙ ያነጋገረ ይገኛል። ጠቅላይ ሚኒስትሩ የጁድ አንበሳውን ሐውልት በፒኮክ መቀየራቸው ስለምን አስፈለገ ሲሉ ገለታ ዘለቀ የተባሉ ጻፊ የጻፉትን ነው የምናካፍላችሁ። አብራችሁን እንድትሆኑና ሙሉ ዝግጅቱን እንድታዳምጡ እንጋብዛችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናልን ላይክ ሰብስክራይብ ማድረግ እንዳይዘነጋ። አብራችሁን ቆዩ። በተከታይነት ወደ መሰናዶ ነው የምንሻገረው። ጠቅላይ ሚኒስትር አብይ አህመድ ለምን ከቤተ መንግስት ላይ አንበሳውን አነሱት? የዶክተር አብይ ፒኮክና የይሁዳ አንበሳው ጉዳይ ጋብና መንበር በሚለው መጻፋቸው ላይ አንበሳ ምልክት መሆን አይችልም ይላሉ የታገሉ አስገራሚ ሰው ናቸው። ገለታ ዘለቀ እንደጻፉት ሀገሮች የየራሳቸው የእንስሳ ብሔራዊ ምልክት አላቸው። ለምሳሌ አሜሪካ ብሔራዊ ምልክቷ ንስር ነው፣ ቻይና ደግሞ ፓንዳ ነው ምልክቷ፣ ሩሲያ ድብ፣ ቪየትናም ወተር ቡፋሎ፣ አንዳንድ ሀገሮች ነብር ታላቁን የብሪታንያን ጨምሮ፣ ኬንያና አንዳንድ ሀገራት ደግሞ የእንስሶች ንጉስ የሆነውን አንበሳን መርጠዋል። ኢትዮጵያ ሀገራችን አንበሳን ከመረጡትና በአንበሳ ጥንካሬ ከተማረኩ የመጀመሪያዋ ሀገር ናት። የዓለም ሀገራት ከእንስሳት ዓለም ምልክት ሲሹ የዚህ ምልክት ዓላማ ከእንስሳቱ ጠንካራ ጎን በመውሰድ ያንን ጠንካራ ጎን ለማህበረሰቡ ኃይል፣ ሐሴትና እርካታ ይሆናል ከሚል ስሌት ነው። ይህ የየሀገሩ ምልክት ዘመን ተሻጋሪ ነው። መንግስት ሄዶ መንግስት ሲመጣ ዘመን አልፎ ዘመን ሲተካም ብሔራዊ ምልክቶች ይኖራሉ። ወደ ሀገራችን ኢትዮጵያ ስንመጣ የረዥም ዘመናት ታሪክ ያለው እልፍ ዘመን ተሻግሮ የመጣው ብሔራዊ ምልክት አንበሳ ነው። ኢትዮጵያዊ በባህሉ ጥንካሬን፣ ጥረትን፣ ጉብዝናን በዚህ እንስሳ በኩል ይገልጻል። ከዚህ ባለፈ በኢትዮጵያ ሀገረ መንግስት ታሪክ ውስጥ አንበሳ የጥንካሬ፣ የኃይል፣ የብርታት ምልክት ብቻ ሳይሆን ለረዥም ዘመናት የቆየው የሰለሞን ስርወ መንግስት ምልክት ነው። ከዚህ በፊት ርካብና መንበር የተሰኘውን የዶክተር አብይ መጽሐፍን አንብቤ እጅግ አዝኜ ነበርም። ጠቅላይ ሚኒስትሩ አንበሳ ላይ ያላቸው ጥላቻ ምንም ስም የለውም። ይህን ስነ ልቦና ከየት እንዳመጡት መገመት ከበደኝ። በኢትዮጵያ ሕዝብ እምነት፣ ባህል፣ ስነ ቃል ውስጥ አንበሳ መልካም ምልክት ነው። ጠቅላይ ሚኒስትሩ አንበሳን መጥላት ብቻ ሳይሆን ይህን እንስሳ ለማስጠላት መጽሐፍ ጽፈዋል። የአንበሳው ደካማ ጎኖች እየፈለጉና አንበሳው የሌለውን ተፈጥሮ አለው እያሉ የኢትዮጵያን ህዝብ ከዚህ ምልክት ለማፋታት ያልሆኑት የለም። እንደ እውነቱ ከሆነ እኚህ ሰው አንበሳን እንዲጠሉ በመምከራቸው አዝኜባቸው ነበር። ከልቤም ያሳዘነኝ ለእንስሳ ሰብአዊ መብት በመቆሜ ሳይሆን ከምልክቱ ባሻገር ያለውን እሴት ለመስበር ያላቸውን መሰሪ ጥረት በመረዳቴና ትውፊታችንን በምናብ በማየቴ ነው። አሜሪካውያን ንስርን ሲመርጡ ከዚያ ፍጡር ያዩት ብርታት ለህብረታቸው ጥንካሬ በጎ ምሳሌ ስላለው ነው። ንስር ከፍ ብሎ ይበራል። ንስር በእርጅና ወራት ኃይሉን ያድሳል። ንስር ከላይ እየበረረ ከታች ምድር ላይ ያለውን ረቂቅ ነገር ያያል። በዚህ ፍጥረቱ የተደነቁ አሜሪካውያን እኛ እንደዚህ ነን፣ ኃይላችንን እናድሳለን፣ ከፍ ብለን እንበራለን፣ ረቂቅ ነገሮችን እናያለን፣ ብሩህ ነን ለማለት ንስርን ብሔራዊ ምልክት አደረጉ። ይህ የአሜሪካውያን እሴት ነው። ኢትዮጵያን የተደመሙት ደግሞ በአንበሳ ነው። አንበሳ ያሉትን ጠንካራ ጎኖች ወስደን ለማህበራችን ምልክት ካደረግን ሺህ ዓመት ሆነን። አንበሳ እሴታችን ነው፣ ትውፊታችን ነው። ገበሬው አገላብጦ ሲያርስ አንበሳ ይባላል። ሯጮች ሮጦ ሲያሸንፉ አንበሳ ይባላሉ። ተማሪው በትምህርቱ ሲሳካለት አንበሳ ይባላል። ጀግናው ወታደር ጀብዱ ሲፈጽም አንበሳ ይባላል። መሪው ጀግኖ ሲገኝ አንበሳው ይባላል። ጀግናዋ ሴት ስታሸንፍ አንበሲት እንላታለን፣ ምልክታችን ነውና። ዘወትር አንበሳን ከፍ አድርገነው እንኖራለን። በባህሎቻችን፣ በሃይማኖታችን፣ በትውፊታችን ሁሉ አንበሳም የጥንካሬ የድፍረት ምልክት ነው። ጠቅላይ ሚኒስትር
ሚኒስትሩ ይህን ሴታችንን ለማጣጣል ብዙ ጥራዋል ርካብና መንበር በሚለው መጻፋቸው ላይ አንበሳ ምልክት መሆን አይችልም እያሉ የሚታገሉ አስገራሚ ሰው ናቸው። ባስተራደር በኩል የገጠሙ ችግሮችና አልቂቶች ሁሉ አንበሳን በህራይ ምልክት ከማድረጋችን ጋር ይያያዛሉ። ይገርማል። ሌላውን ሳ መፈለግ አለብን እንጂ አንበሳ በህራይ ምልክት አይሆንም ብሏል። ቱፊታችን የተዳፈሩት የመጀመሪያው መሪ ናቸው። በሴታችን ላይ ጥላቻ ያላቸውን ርካብና መንበር የሚለው መጻፍ የጻፉት እኚህ ሰው ወደ ስልጣን መጡና እነሆ ዛሬ አንዲት እንስሳ ይዘውልን መጡ ማለት ነው። ዶክተር አብይ እነሆ ዛሬ በቤተ መንግስቱ በር ላይ ፒኮክ ለተባለች ወፍ በአንበሳው ምትክ ሐውልት አቁመውላታል። እኚህ ሰው ስለምን አንበሳን ጠሉ? ፒኮክንስ ወደዱ ብሎ መጠየቅ ይገባል። ምናልባት አንበሳ ደካማ ጎኖች እንዳሉት ነው እንዳንል፣ ፒኮክ የተባለችው ወፍ ብዙ ደካማ ጎኖች አሏት። ፒኮክ ነጭናጫ ወፍ ናት ይባላል። ከሌሎች ወፎች ጋር አብራ መኖር አትችልም። ሲበዛ ግዛታዊ ናት። ወደ ክልሏ አታስገባም። ስስታም ናት ማለት ነው። ከሁሉም በላይ ንቃተ ህሊናዋ ዝቅተኛ ነው። ፒኮክ ራሷን በመስታወት ብታይ ከራሷ ምስል ጋር ካልተደባደብኩ ብላ አምባጓሮ የምትገባ ፍጥረት ናት። ከአንበሳ ጋር በኢንተለጀንስ አይገናኙም። ሳይንቲፊክ አሜሪካን የተሰኘው መጽሔት ሳይንስ ስለ አንበሳ የደረሰበትን ሲገልጽ አንበሳ የፐዝል ጥያቄ መመለስ የሚያስችል አእምሮ እንዳለው ገልጿል። በእርግጥ ህንዶች ይችን ፒኮክ የተባለች እንስሳ ምልክት ሲያደርጉ ቀለሟ ከነሱ ቀለም ምርጫ ጋር ይሄዳል መሰለኝ። ትውፊት አላቸው ይሆናል። በባህላቸው ደግሞ ፒኮክ ትወደዳለች። እኛም መጀመሪያ ላይ ስሟንም አናውቀውም ነበርም። ስንት ኢትዮጵያዊ ፒኮክ የምትባል ወፍ እንዳለች እንደሚያውቅ አላውቅም። በስነ ቃላችን ሆነ በባህላችን የለችም። ትውፊታችን አንበሳ ነው። አንበሳ በኢትዮጵያን ብሔሮች ዘንድ በጎ ምሳሌ ነው። ሰማይ በራሪ ሌላ ብሔራዊ ምልክት ብንጠይቅ ርግብን ነው የምንመርጠው። ኢትዮጵያውያን ርግብ የሰላም፣ የፍቅር፣ የርህራሄ፣ የቅድስና ምልክት አድርገው ያያሉና። ነገር ግን ጠቅላይ ሚኒስትሩ ይህችን ወፍ በአንበሳ ቦታ ሲያኖሩ አንደኛው ነገር እሴተ መስበር ነው አጀንዳቸው። ይሄ ነው አሳዛኙ ነገር። መደመር ማለት ይሄ ነው። ሁለተኛ ነገር እኚህ ሰው የራሳቸው አሻራ መቷቸው ነው መሰለኝ። ይህ በእውነት ተገቢ አይደለም። አንደኛ ነገር እኚህ ሰው በህዝብ አልተመረጡም። ሁለተኛ በየዘመኑ የመጡ መሪ ሁሉም ብሔራዊ ምልክታችንን እየለዋወጠም የራሱን አንበሳ ሐውልት አይሰራም። እኚህ ሰው ሲወርዱና ነገ ሌላው መሪ ሲመጣም ሰጎን የተሰኘችውን ወፍ ቢያቆም ቀጥሎ የሚመጣው ወይፈን ቢያቆም ቀጥሎ የሚመጣው ጉሬዛ ቢያቆም ቤተ መንግስቱ የእንስሳት ሙዚየም ከመሆኑ አልፎ ብሔራዊ ምልክት አይኖረውም። የአንድ ማህበረሰብ እሴት መጠበቅ የሁላችንም ድርሻ ነው። እሴቶች በዘመናት መሃል አይነኩም። አሜሪካውያን መሪ በመረጡ ቁጥር ብሔራዊ እንስሳቸውን አይለውጡም። ኦባማ ይህን አላደረጉም። እሴቶቹ ታሪኮች ናቸውና ይጠበቃሉ። አንበሳ ጠሉ ዶክተር አብይ አህመድ ፒኮክ በቤተ መንግስት በር ላይ ማድረጋቸው እንደ ትንሽ ነገር አይታይም። ትውፊትን መስበር ነው። እኚህ ሰው በአንድ በኩል መደመር እያሉ፣ በሌላ በኩል ግን ትውፊቶቻችንና እሴቶቻችንን እየሰበሩ ይገኛሉ። ቤተ መንግስት እያስዋብኩ ነው እያሉ የታሪካችንን ቀለም እያጠፉ ነው። ኃይል ይባሉ ይገባል። እስካሁን እንዳልኩት ኢትዮጵያውያን ፒኮክ የምትባለውን ወፍ ምንም አያውቁም፣ ስሟን አያውቁም። ይህ ትውፊታችንን ማቅለል ብሔራዊ ስሜትን መጉዳት ነው። ቤተ መንግስት ታሪካዊ ቦታ ነው። እንደፈለግን የፈለግነውን የምንገነባበት የምናፈርስበት የግል ቤት አይደለም። ታሪካዊ ውበቱን ጠብቆ ሊቆይ ይገባል። የዶክተር አብይ ወፍ የቤተ መንግስቱን ግርማ ሞገስ አሳጥቶታል። ለታሪካችን ስድብ ነው፣ ሃይማኖት ማቅለል ነው። ከሁሉ በላይ እኚህ መሪ ህዝብ እስኪመርጣቸው እንኳን አልታገሱም። እኚህ ሰው ፒኮክ የተባለችውን ወፍ ከወደዱ ወይ በራሳቸው ግቢ ወይ በሆነ ስፍራም ሐውልት ሊያሰሩ ይችላሉ። ነገር ግን ይህ ቤተ መንግስት የግል ቤታቸው አይደለም። በዚህ ቤት ብሔራዊ ምልክታችን ነው ከፍ ብሎ መታየት ያለበት። ሌላው እንስሳ የተባለ ነገር በቤተ መንግስት አይታይ ሳይሆን ጠቅላይ ሚኒስትሩ በመጻፋቸው አንበሳ ብሔራዊ ምልክት መሆን የለበትም ባሉት መንፈስ በምንም አይነት ሊሆን አይገባም ለማለት ነው። ክብር ለትውፊታችንና እሴቶቻችን። እግዚአብሔር ኢትዮጵያን ይባርክ። ገለታ ዘለቀም። ውድ ቤተሰቦቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የአንበሳን ምስል አንስተው ፒኮክን በቤተ መንግስት ደጃፍ ላይ ማቆማቸው ስለምን አስፈለገም? ይህ ብሔራዊ ምልክትን ለማጥፋት የሚደረግ ጥረት ነው እንጂ በበጎ የሚታይ አይደለም የሚል ሀሳብ የሰነቀውን ጽሁፍ አቶ ገለታ ዘለቀ የተባሉ ጸሐፊ ናቸው የጻፉት። እኛም እንደወረደ ለእናንተ አቅርበነዋል። ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን ላይክ፣ ሰብስክራይብ ማድረጋችሁ እንዳይዘነጋ። መልካም ጊዜ ይሁንላችሁ።